ከዛ አንስቶ እስካሁን ድረስ አድራሻው አይደለም። ይሄ ሁሉም የሆነው የቤተሰብ ግዴታ ስለሆነ እንጂ 11 አመት ሙሉ የ11 አመት ልጅ ሁኜ እኔ የመጀመሪያውን ሲድሩኝ ማብሰል የምግብ መስራት ምናምን እችላለሁ ምክንያቱም ተምር ያለው ግን ባልጋር የምታሳልፋቸውን ነገሮች እንዴት ብየልቻ ማድረግ አልቻልኩም። እኔ ለኔ ሰርጉ በቃ የሞት ያህል ነበር የተሰማኝ ምክንያቱም ደስታ የሚባለውን ነገር አላገኘሁትም በአጠቃላይ ማለት ነው። እና ሬዲ ወደ ትዳር ቤት የምገባበት ቀን ሲደርስ እንደዚህ ሰው የሚጠብቀው ጥፍር ቆረጣ አለ በሀገራችን። ያ ጥፍር ቆረጣ ሴት ልጅ እንዴት ተሽኮረመማለች ታለቅሳለች ምናምን በቃ እኔ እንደዚህ አይነት ነገር አላደረኩትም። ለምሳሌ ሐሙስ ከሆነ ሰርጉ ሮብ አገዳ ሰበራ የሚባላል እሱ ላይ ሂዲያ ትጫወታል የጓደኞቿ ጋር። እኔ የሴትም ጓደኛ የለኝም የወንድም የለኝም ብቻዬን ነው ታገባ ራሴ ደግቼ ነው ያገባሁት። እና ሰላም ተመልካቾቻችን እንደምን አላችሁ? ዘወትር አርብ ምሽት ሰዓታችንን ጠብቀን ለሀገርሽ ያብቃሽ የተሰኘውን ተወዳጅ የዶንኪ ቲዩብ ፕሮግራማችንን ይዘን መጥተናል። የዶንኪ ቲዩብ ስፖንሰር የሆነው ቶፖ አብሮን ነው። እየጠጣችሁ ፈታ ዘና ያላችሁ ጤናችሁን እየጠበቃችሁ ከስኪል ማርት አክሲዮን እየገዛችሁ ከዶንኪ ቲዩብ ጋር እስከመጨረሻው እንድትቆዩ አደራ እንላለን። ታሪኩን ለብዙዎች ለማድረስ ሼር፣ ላይክ፣ ሰብስክራይብ አድርጉ። አንዳንድ ተመልካቾች ሰብስክራይብ አድርጌያለሁ ግን ቪዲዮአችሁ አይደርሰኝም ላላችሁ ሰብስክራይብ ስታደርጉ ምትመጣ የደውል ምልክት አለችና እሷን ከተጫናችሁ ደውሉ ማለት እንደ አላርም አስተውሰኝ እንደማለት ነው። ስለዚህ አዲስ ቪዲዮ ስንለቅ ያስተውሳችኋል ማለት ነው። እስከመጨረሻው ድረስ አብራችሁን ቆዩ። የዛሬ እንግዳችን ሀያት የማደዳው ጸሃይ ብራን ሲሆን ምድርና ሞላ ባለ በህይወት ጉዞ ውስጥ ለነፍሶት ከተራራ ወርዶ ከምንጩ ሲቀዳ በነፍሶር ካታ አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ነው አክሲዮን ግዙና አብረን እንስራ ይለውታል። ከኬጂ እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው። ሀያት እንደምን አለሽ? አለሁኝ አልሐምዱሊላህ ሰላም ነው። በጣም ደህና ነኝ። የት ሀገር ነሽ ያለሽ? አሁን ሀያት አሁን ያለሁት ሳውዲ አረቢያ መዲና ነው ያለሁት። ዛሬ ለጨዋታችን እንዲያመች በጣም ብዙ አስደናቂ ታሪክ ነው አንቺ ጋር ያለው እንደሰማሁት ከሆነና ወደ ልጅነት ጊዜሽ ልመልስሽና ሀያት እንደው ስለ ልጅነት ስታወሪ ብዙ ጊዜ ትዝ የሚልሽ ምንድን ነው? ስለ ልጅነት ሳወራ ያው ብዙ ጊዜ የሚሰማኝ አሁን ላይ ያው ለቅሶ ነው፣ ብሶት ነው። በቃ ማለት እንደዚህ የተደሰትኩበት ቀን አለ ብዬ የማስበው ቀን የለም። ሙሉ ታይሜን ሙሉ 24 ሰዓት ነበር የምሰራው። ዱር ለዱር ነው፣ ከብቶች ጠብቃለሁኝ። ከቤት ስመለስ ቤተሰብ እንትን ምግብ ማባሰል አለ እሱን እሱን እና አሁን ላይ ያው ወደ ኋላ ተመልሼ ሳስታውሰው በጣም ያኔ ለአእምሮ የማይመች ነገር ነው የሚሰማኝ። በጣም ያሳዝናል። በስንት አመትሽ ነው ይሄን ሁሉ የስራ ጫና የተሸከምሽው? ከአስር ማለት ከአምስት እኛ ጋ ገጠር ያው እህል በደንብ እንደዚህ በእጁ መጉረስ ከጀመረ ዱር ለዱር ነው የሚውለው። ቤት የሚቀመጥ ማለት የለም። ያን እኔም ማስታውሰው ከቤትም ከደጅም የምሰራው ቢያንስ ከስምንት አመት አካባቢ ነው። ስምንት አመት ልጅ ሁኜ ኦልሬዲ የቤት ምግብ ማባሰል ሁሉ እችላለሁ። የዛኔ ራሱ መፍጮ እህል ማስፈጨት እየቻልን ሁሉ እኛ ጋር ግን እህል አናስፈጭም ነበረ። እህል የሚፈጭበትን ያው ለሌላ ነገር ይሆናል እና ፍጭ ነበረ የሚሉና ያደግኩት የእናቴ ቤተሰቦች ጋር ነው።
እህትና ወንድሞች ጋር ማለት ነው። እና የዛኔ እንደዚህ ነው ልብስ ጫማ እንደዚህ ትምህርት ራሱ እኔ ትምህርት ቤት ውስጥ ገብቼ አላውቅም። በነገራችን ላይ ውጭን ነው እንጂ ውስጥ ገብቼ ምን አይነት እንትን እንዳለ ውስጥ አላውቅም፣ እንዴት እንደሚማሩ ራሱ ማለት ነው። እና ስለ ዲንም ይሁን ስለ ሃይማኖትም ይሁን ስለ ሳይንስ የማውቀው ትምህርት የለኝም ዛሬ ድረስ ማለት ነው። እና እናቴ የወጣችው እድሜ ያገባሁትን ትዳርም ተድር የነበረ በ11 ዓመት ነው የዳሩ። እናቴ ቤተሰቦች ጋር ነው የምኖረው ስትይኝ፣ የአንቺ እናትና አባት ወዴት ሄደው ነው? እዛንን ጥያቄ አነሳልኝ። ትልቁ ዋና ወደ እናንተ ለመጣበት የተነሳሁት ይሄ ነው። እናቴ እኔን በወለደች አመት ባልሞላት ውስጥ ነው አርግዛኝም ሰው ሀገር ላይ ነው ማለት እዛኛ ሀገር ሳይሆን ወደ ይሄ ሰፈራ ምናምን የሚባል ሀገር ነው እዛ የወለደችኝ። ከዛ ከተወለድኩም በኋላ ወደ ክፍለ ሀገር የእናታችን እናት አያታችን አፈላልጋ ወደ ቤተሰብ መለሰቻት። ከዛ ከተመለስን በኋላ ከስድስት ወር አካባቢ ነው የዛን ያልተቀምጣ ተመልሳ ጠፋች። ልክ በስምንት ዓመቴ ተመልሳ መጣ። እኔ በተወለድኩ በስምንት ዓመቴ ስትመጣ ያው ቤተሰብ ጋ ነው የመጣ። የእሷ ቤተሰብ ጋ ስመጣ እኔ ያለ እንደዚህ አለመጸዳዳት አለ ማለት እንደዚህ ልብስን በስነ ስርዓት ታጥቦ አለመልበስ የፊዚካል ጽዳት እና እሱ ስለነበረ እኔን እንደ ጎረቤት ልጅ ነበር ያየችኝ። በቃ ስትመጣ የቤተሰብ ተደሰቱ ምናምን እና እኔ አልንቀሳቀስም እዛ ቦታ በደንብ ነው ማየት ሲሏ ተሰማድኝ። እናትሽ አሚና ወይም ትብዬ እያሉ ሲጠሯ ስለምሰማ በመምጣቷ በጣም ተገርሜ እዛ ቦታ መንቀሳቀስ አልቻልኩም። ቢያንስ ሶስት አራት ሰዓት ሞላኝ ማለት ነው እና ስታይኝ ሳልንቀሳቀስ አልንቀሳቀስም እና ምን ሆና ነው ይችል ጎረቤት ልጅ ከሆነ ወደ ቤቷ እንድትሄድ ለምን አትነግሯት ምናምን ስትል እንዲ አልሰማትም እንዲ ምናምን ይሏታል ማለት ነው። እኔ አልሰማኳትም ስትላቸው ልጅሽ ናት ሶስተኛ ልጅሽ ናት ሲሏት፣ አይ ሶስተኛ ልጅ እንዳለኝ ሶስት ልጅ እንደወለድኩኝ አስታውሳለሁ፣ ነገር ግን ትሞታለች የሚል ነው አስተሳሰቢ እና ያው እየሳቃችሁብኝ ነው ምናምን ብላ ቀለደች። ጠየቃችን ጠይቂያት ስሟን ጠይቂያት ሲሉ እሷ በወለደችኝ ሰዓት ታማ ነበር እና ታማ ከሁለት ወር በኋላ ነው የተሻላት እኔ በተወለድኩኝ እኔን ስትወልድ ማለት ነው። ከዛ አዲና ነው ያለኝ ስሜን። እናቷ ከሞት ተርፋለች እና አዲና እንበላት ብሎ ተማክረው አዲና አሉኝ። እሷ ስትመጣ የነበረው ስም ግን አዲና አልነበረም፣ ራህማ ነበረ ስሜ። እዛ ጠየቀችኝ ስሜን ነገርኳት። እንደነገርኩ እሷ በነበረችበት የወጣልኝ ስሜ አዲና ነው። የሰፈር ልጅ አዲና ብለው በዚህ በአዲና እንዴት ረት አውጥተው ይስቁብኝ ይሳለቁብኝ ነበርና ከቤተሰብ አንጻር ነው። ቤተሰብ ከብቶች ነው የምጠብቀው ምንም አይነት ለእኔ ትኩረት ስለማይሰጡ የሰፈር ልጅ ሁሉ ራሱ እኔ እብዲቱ መጣች እያሉ ነበረ ይሸሹኝ ነበር እና በዛ በጣም አዝን ነበር። በቃ እናት ከጎረቤት ጓደኞች ያኛ ሰፈር ልጄ ታማለች፣ ልጄ ምግብ እንደዚህ አይነት አሟታል፣ ምግብ ትፈልጋለች፣ ዛሬ ምግብ ከልክሏታን ሲሉ ሳለቅስ የማይመታ ልጅ ሲቆጡት ያለቅሳን ይሉኝ ነበር የገዛ ቤተሰቦች እና ያለ እናት መኖር በጣም ይከብዳል። እናት ኑራ ሁሉን ነገር ባትማርም ባታምርም ባትለብስም እናት ሁልጊዜም በጣም ከጎነ ስትኖር ጥንክርነት ይሰማል እና ዛሬ ላይ እኔ በአንድ ልጅ ያየሁት ነው እናትነት እንዴት እንደሚከብድ። ተኝቶ እስከሚነሳ ሁሉ ጓጓለሁ፣ የሚነሳ አይመስለኝም። እንዴት ሶስት ልጅ ጥላ ሄደች በሚል በጣም እንትን ነበር እና የስምንት ዓመት ልጅ ሁኜ መጥቼ ስትመጣ ጠይቀችኝ ስሜን ነገርኳት። አባትሽ ማን ነው አለችኝ። አባቴን ነገርኳት። እናትሽ ስትለኝ ያው አያቶች ጋር ስላደኩኝ አያቶችን ነበር የነገርኳት እና በጣም ተገረመች። ሌላ እናትና አባት አለሽ ስትለኝ አዎ እናቴም አሚና ወይም ትብዬ ትባላለች ስላት በጣም ተገረመች። እዛ ልክ ከቆሻሻ አንድ ቀን እንደምታነሳው አንስታ አጣጥባ ምን ልብስ ምናምን ነገር ገዝታ ቀየረችልኝ። ቢሆንም የኔ ህይወት እንደዛው እንዲያለው ነው።
ለስድስት ወር ተቀመጠች እኛ ጋር ማለት ነው። ክፍለ ሀገር ስድስት ወር ተቀምጣ መህር ስላለባት ተነስታ ስትሄድ እኔን ይዛኝ እንድትሄድ ነው። ስድስት ወር ሙሉ ስትቀመጥ እንደናት የናት ፍቅር እየሰጠችሽ ነው ቆየችው? የለም አላቀም። ምክንያቱም እኔ ቤት አልውልም መመጣው ማታ ነው። ማታ ስመጣ ያው ኦሬዲ ተኝተው ወይም ምጥኛ ሰዓት ነው የምደርሰው። እኔ ያው ስራ እንዲያለ ነው ምክንያቱም ቤተሰብ ስላሳደገኝ እሷ ምንም አይነት እንትን ማድረግ አትችልም። ዝም ያኔ ለእኔ ምንም አይነት ነገር አስተያየት አስገኝ ነበረ። ክፋትም ጉዳትም ቢደርስብኝ ያው አይታ ነው ነበር ዝም የምትለው። እና የለም እናትነት ፍቅር አላውቅም። ለምንድን ነው አንደኛ በሁለት ዓመትሽ ነው ትታሽ ሄደችው? ሁለተኛ ልጄስ ብላ ጠይቃም አታውቅም ማለት ነው። ምክንያቱም ስትመለስም አንቺ መሆንሽን እንኳን አላወቀችም። ሶስተኛ ካገኘችሽ በኋላ እንኳን ተጸጽታ እንደው ባለፈው ትቻት ስለሄድኩ ብላ አይምሮዋ ተጸጽቶ ካልተንከባከበችሽ ምን ማለት ነው? ይሄ ምን ይመስልሻል አንቺ? እኔ ያው አላውቅም እንደዛ ለምን እንደሆነ። እኔ የመሰለኝ ቤተሰብ ስላሳደገኝ ምንም አይነት የምትቃወምበት አቅም የለኝም የሚል አስተሳሰብ ሊሆን ይችላል ነው። ከስድስት ወር በኋላ ምን ተፈጠረ? ከስድስት ወር በኋላ ያው የሄደችው ኮምቦልቻ ነው። ኮምቦልቻ ሄዳ ለአራት ዓመት ተቀመጠ። ይዛሽ ሄደች? አራት ዓመት ይዛኝ አልሄደችም። ታላቅ እህቴ ነው ይዛኝ ሄደችው። እኔን ይዛኝ እንድትሄድ በነገራትም እንዴት ብዬ እኔ ትሞቻለሽ ብዬ ያሰብኩሽን ልጅ ተንከባክበው እዚህ ስላደረሱሽ እኔ አቅም የለኝም፣ ይዤ ልሂድ ማለት አቅም የለኝም፣ ባይሆን እኔ እህትሽን ይዤ ሄድ ያለሁኝ እና እኔ ትሞቻለሽ ብዬ ነበር ያሰብኩት እና አለሽ፣ እንደ ፈጣሪ ስራ ሆኖ አለሽ እና አባቴ ተንከባክቦ ለፍቶ ስላሳደገሽ ምንም አይነት አቅም የለኝም፣ እሱ ፈልጎና ፈቅዶ ሰጅ እስካላለኝ ድረስ እኔ ይዤ ልሂድ ተጎዲታለኝ ምናምን ብዬ ይዤ መሄድ አልችልም። እህትሽን ነው ይዤ መሄድ የዋለኝ። ተላቀታችንን ይዛ ሄደኝ። ለሶስት ዓመት በተከታታይ ሶስት ዓመት ተቀመጠች እዛ ኮምቦልቻ። በአራተኛው ዓመት ስሄድ የለችም። አራት ዓመት ሙሉ ሄዳ ከእናንተ ርቃ ስትቀመጥ በመሀል እየመጣች ትጠይቅሽ ነበር? አትጠይቀንም። በመሀል እየመጣች አትጠይቀንም። ለሶስት ዓመት በተከታታይ አያታችን ሮመዳን እየጾመ እየሄደ እየጾመ ይመጣን ስለ እሷ ይነግረና ያለችበትን ሁኔታ እኛም አንሄድም እሷም አትመጣም ነበር። እና በዛው ነው የጠፋችው። በዛው እኛን እህቴን አድርሳ ተመልሳ ስትወጣ እና ከዛ አንስቶ እስካሁን ድረስ ያው አድራሻው የለም። አባታችን ወላጅ አባቴ አለ እዛው ክፍለ ሀገር፣ ሌላ ሚስት አግብቶ እየወለደ ነው። እናቴ ያው ጠፍታ እስካሁን ጠፍታለች፣ አልተመለሰችም። በዚህ አጋጣሚ እኔ ጥላሁን ገሰሰ የሚባል ሰው አግብታ ሙሉ ጥላሁን ገሰሰ የምትባል እንደወለደች ነግራናለች፣ የዛኔ ስትመጣ ማለት ነው። እና በሁለት ሺ በሚሊኒየም እኔ አዲስ አበባ በሬዲዮን ጣቢያ አፈላልግ ያለው ከዛ እስካሁን ድረስ ተስፋ አልቆረጥኩም። እየፈለግኩ ነበረ የፈጣሪ ስራ ማለት ተገናኘ። የሚገርምሽ ነገር ከዚህ በፊት አንዲት እህታችን ሰናይት መስፍን የተጠፋች ብላ እናቷን ፍለጋ ወደ እኛ መታ በዶንኪ ቲዩብ ታሪኳን ተናግራ ነበረ። እናቷን ፍለጋ ነበረ ያን ታሪክ ያስተላለፍ ነው። ከዛ በጣም በሚገርም መልኩ ከመላው ዓለም ስልኮች ሲደወሉልን ነበረ እና አንድ የእሷን ቤተሰብ እናቷንም አውቃት ነበር ድሮ የሚል ሰው ተገኘ። የእናቷ ፎቶ ተገኘ። ከዛ በኋላ ፎቶን ላክንላት፣ አየች፣ በጣም ተደሰተች። በመጨረሻ ግን በትክክለኛ መረጃ ሲጣራ እናቷ በህይወት እንደሌለች ተረጋገጠና እህት ወንድሞቿን ግን በአካል ለማግኘት በቅታለች። በዚሁ ቻናል ታሪኳን ካቀረበች በኋላ ማለት ነው። እኛ ቻናል ላይ ያዩ ሰዎች ደውለው ከእህት ወንድሞቿ ጋር ተገናኝታለች እና አንቺም አሁን ወደ እኛ መምጣትሽ ምናልባት ለበጎ ሊሆን ይችላል፣ ለመልካም ሊሆን ይችላል። በዚህ አጋጣሚ ከእናትሽ ጋር እግዚአብሔር ሊያገናኝሽ አስቦ ሊሆን ይችላል። ምናልባት የእኛ ቻናል ካልተሳካ ደግሞ አሁንም ፍለጋሽን አታቋርጪ፣ በሌሎችም ቻናሎች ፍለጋሽን ቀጥይ። ነገር ግን እንደው መለስ ስልበልና ወደ ታሪኩ ስምንት ዓመትሽ እያለ ነው እናትሽ መታ ስድስት ወር ተቀምጣ ሄደችው። ከዛ በኋላ ያንቺ ህይወት ምን ይመስል ነበረ? እንዴት ነው ያደግሽው? ያው ከዛ በኋላ እሷም ሄደች። እሷ ስትመለስ አያታችን ሴቷ አያታችን የእናታችን እናት አረፈች ማለት ነው፣ ሞተች። ከዛም በኋላ ያው እኔና አያቴ
እኔና የእናቴ አባት እና ልጆቹ የእሱ ልጆች ጋር ነው የምንኖረው። እነሱ ጋር እየኖርን የልክ 11 ዓመት ሲሞላኝ ወደ ትዳር አለሙ ገባሁኝ። ይድሩኝ ያው አገባሁ ማለት ነው። ዳር በ11 ዓመት ያገባሁኝ። በ11 ዓመትሽ ባላገባሽ? እንዴት? ያው አያቴ ያለው አማራጭ እኔ እንድሮ ነበር መሞት የሚፈልገው። እኔ ሳላገባ እና እዛ አለሁበት ህይወት እንዲወጣ ይፈልግ ነበረ እና እዛ ደግሞ እንዲወጣ ግዴታ ትዳር ይዤ እና እኔን የሚንከባከብ ወይም ሚስቴ ብሎ ቤቴ ብሎ ሚዝ ገለል ብዬ እንድኖር ነበር የሚፈልገው እና በዛ ማግኘት እንዲያገባ ጠየቀኝ። እሺ አልኩ። ያው ምንም አማራጭ አልነበረኝም ለሱ ስል ማለት ነው። ከዛ ይደገስ ተባለ። ለሶስት ወር ጊዜ ተያዘ። ሶስት ወሩን ኦልሬዲ እኔ እያዘጋጀሁ ነው ለሰርጉ የሚሆን ነገር። ታውቃለህ ክፍለ ሀገር ሰርግ እንትን ባይልም ያው ብዙ ታዳሚ ሰው ብዙ ሰው ነው የሚመጣው እና ሶስት ወር ሙሉ እኔ በርበሬ ምናምን እህሎችን እንደዚህ ማዘጋጀት አዘጋጃለሁ። የሚያግዘኝ አልነበረም። እንደዛ እያለ ወደ ትዳር ያው ኦልሬዲ ወደ ትዳር ቤት የምገባበት ቀን ሲደርስ እንደዚህ ሰው የሚጠብቀው ጥፍር ቆረጣ አለ በሀገራችን። ያ ጥፍር ቆረጣ ሴት ልጅ እንደዚህ ተሽኮረምማለች፣ ታለቅሳለች ምናምን። በቃ እኔ እንደዚህ አይነት ነገር አላደረኩትም። ለምሳሌ ሐሙስ ከሆነ ሰርጉ ሮብ አገዳ ሰበራ የሚባላል እሱ ላይ ሂዳ ትጫወታል የጓደኞቿ ጋር። እኔ የሴትም ጓደኛ የለኝም የወንድም የለኝም፣ ብቻዬን ነው ታገባ ራሴ ደግቼ ነው ያገባሁት። እና አንድ ታክስት ነበረችኝ፣ እሷም ነበረች ትንሽ የምታገዘኝ። እንደዚህ ቅቢያን ጥራ ወደ ጓዳ ስትገባ ለዋ ላይ ተደፍቶ ጭራሹን እሷም ቁጭ አለኝ። እና በቃ ምን ልበለ፣ ከዛ በኋላ ያለው ሰርገኛ መጥቶ እኔን ለመውሰድ ሲዘጋጁ እኔ ስራ ላይ ነኝ፣ እንዴት ብዬ ልውጣላቸው? አረ ትውጣ በቃ ምናምን ሲሉ እንዴት ብዬ ልውጣ? የለበስኩት ራሱ የለበስኩት ቢያንስ ከወር በፊት ይሆነዋል የምታጠበው። እዚህ ወንዝ ላይ ገብቼ ከውሃው ላይ ተንደፋድፌ ነው የምወጣው እንጂ ልብስ መቀየር ምናምን ኦልሬዲ ልብሴ አንድ ነው። የምነግርህ ነገር ልብሴ አንድ ነው። ጫማ የለኝም፣ ትምህርት የለኝም። እና ፀጉሬ ተሰርቶ ከሁለት ወር በላይ ሆኖታል እንደዚህ ሹርባ ከተሰራ። ያን ፀጉር ፈትቶ ገላዬን አጥቦ ነው እንግዲህ ለሰርገኛ ጋበዘው ማለት እነዛ። ያንን ማን ያርግልኝ? ከዛ እህቴ መጣች። እህቴ የመጣችው ኦልሬዲ ሰርገኛ ሊወጣ 11 ሰዓት 12 ሰዓት እያለ እህትሽ መጣች። ልናሽ የሚባል እህቴ መጣች። እህቴ ብትመጣም ለእኔ ምንም እንትን የለውም። የዛኔ ለራሷ ቤት አላት፣ እንደዚህ ልጆች አላት፣ እውቀቱም አልነበራትም። እኔም ሰርጉ እንትን አለ አለቀና 12 ሰዓት የሚባል ቦታ ሄድኩኝ። ምላሽ የሚባል ነገር አለና ሰኞ ተመለስኩኝ። ሰኞ እሁድ ሂጄ ሰኞ ተመለስኩኝ። ከዛ ስመለስ እቃ እየተዋዋስን ነው በጎረቤት ሰርግም ሲሆን ሞትም ሲሆን እቃ እንዋዋሳለን። እና በእኛ ሀገር ሙሽራ ነውር ነው። ወር እንደዚህ 15 ቀን ሙሽራ አለ፣ እሱ ሳትጨርስ መውጣት መንቀሳቀስ ነውር ነው። እኔ ግን ሰው በማጣት ያንን የተዋስኩትን እቃ ለሰርግ የተዋስኩትን እቃ ወጡንም እስከ ወጡ እንጀራ የያዘውን ተነ እንጀራው ሊጥ የያዘውን ተነ ሊጡ እያደረኩኝ መንደር አደርሳለሁኝ። ከሰርጉ ያልተገኙትን አቅመ ደካማዎችን ደግሞ እንዲሁ ምግብ እየወሰድኩኝ አደርስ ነበር እና ለእኔ ሰርጉ በቃ የሞት ያህል ነበር የተሰማኝ። ምክንያቱ ደስታ የሚባለውን ነገር አላገኘሁትም በአጠቃላይ ማለት ነው። እና ሳላቅስ በቃ እንደ ጤንት ነገር ማለት እንደ ቀልጣን ነገር ነው የሚያዩት። በቃ ይቺ ቀልጣ ነው ምናምን ነገር ይላሉ። ያ እንደዚህ የታጠቅኩት የለበስኩት ልብስ አቧራው እንደዚህ ጥጣር ነገር እንትን ሲለኝ ያ ሁሉ ራሱ ከሰውነቴ ለመላቀቅ አልቻለም ነበር እና እንደዛ እያለ ትዳር ላይ 7 ወር ተቀመጥኩኝ። ባለመግባባት ምክንያት
እዛ እንዲወጣ ሆነ። እዛ ወጥቼ እጄን ታሳበርኩኝ እንጂ እኛ ሀገርን ሹል የሚባል ነገር አለ በከተማ ምን እንደሚባል አላውቅም። ግራ እጄ ውልቅ ብሎ ተሰበረ ማለት ነው። እና ለአራት ወር እንደዚህ ታስሬ ገንፎ እየተገነፋ እዚህ ላይ ከልብሴ ላይ ገንፎ እዚህ ላይ ይቀመጣል። ቅቤ ከገንፎ ቦታች መጀመሪያ ቅቤ ይቀመጣል። ከቅቤው ላይ እንደ ሻሽ ነገር ይቀመጣል። እንደዛ እያለ ገንፎ እየተገነፋ አራት ወር ሙሉ ታመምኩኝ። ከአራት ወር በኋላ ያው ቀጠለ ያ ህይወቴ፣ ከብቶች መጠበቅ፣ ቤት ለቤት ዳነጅሽ አልዲያን ዛሬ ድረስ እንደዚህ ወዴ ላይ መዘርጋት አይችልም። እንደዚህኛው ያው እንደዚህ ወታች ያለ ነገር ይዛል ሳራለ፣ ግን እንደዚህ ወዴዚህ አይዘረጋም ወዴ ላይ አልዲያን ሳይድን ካርና። ምክንያቱም እሺ ከዛ ስራው ቀጠለ። ስራው ቀጠለ። እንደዛ ይያልኩኝ ድጋሚ ሌላም ባላገባሁኝ ዛም ሳገባን ያው ተመሳሳይ ነው። ራሴ ደግቼ ነው የማገባው። ያም ሆኖ እዛም መቆየት አልቻልኩም። ይሄ ሁሉም የሆነው የቤተሰብ ግዴታ ስለሆነ እንጂ 11 ዓመት ሙሉ የ11 ዓመት ልጅ ሁኜ እኔ የመጀመሪያውን ሲድሩኝ ማብሰል የምግብ መስራት ምናምን እችላለሁ፣ ምክንያቱም ተምሬያለሁ። ግን ባል ጋር የምታሳልፋቸውን ነገሮች እንዴት ብዬ ማድረግ አልቻልኩም። ያው እሱ ጥሩ በመሆኑ 7 ወር ተቀመጥኩኝ እንጂ እንደኔ አለመቻል አንድ ቀንም አላድርም ነበር። ግን እሱ ጥሩ ሰው ነበር። ያው 7 ወር ተቀመጥን። በ7 ወር ያው በወንድሙ ችግር እንዲወጣ ተደረግኩኝ። እዛ እንዲወጣ ሆንኩኝ። ቤተሰብ እንዲወጣ አልፈቀደም ነበር፣ አያቴ ማለት ነው። ግን ነገሮቹ ከአቅሜ በላይ ስለነበሩ ነገርኩት። ሚስጥር ነው፣ በሚስጥር ስነግረው እንደዚህ አሁን አትቀመጭም ብሎ ወጣሁኝ። ከዛ ከ3 ወር ከ4 ወር በኋላ እጄን ከተሰብሬ ከተሻለኝ በኋላ ሌላ ባል አገባሁኝ። ያን ባል ደግሞ እንደዚው አልሆነም። ባል ሳገባ እኔ አያት የሚፈልገው ሁሉን ነገር ችዬ እዛው ልብሴንም ጉርሴንም እንደዚህ በቃ ልብሶችን ነገር እዛው እንዲችል ነው የሚድረኝ። ግን ያንን ማድረግ አልቻልኩም። ሁለተኛው ላይ አሁንም ወጥቼ ወደ ሰው ሀገር አያቴ በነበረበት ሰዓት ከብት አንዲት ከብት ጣታ የነበረ እሷ ከአንድ ወደ 2 ስትሸጋገርልኝ ሽጬ በ2000 ነው ከሀገር የወጣሁት። እስካሁን አልተመለስኩም። በዛ የነት የወጣሁ ነው። ያው ሁለት ዓመት ሲሞላኝ እመለሳለሁ። ግን ክፍል ሀገር አልሄድም። በአዲስ አበባ ነው የምመለሰው። ወደ ውጭ ሀገር ወደ አረብ ሀገር የመሄዱን እድል ታዲያ እንዴት አገኘሽው? ያው እንደነገርኩ ስቃይ አለ። ቤት በጣም ነው ስቃይ ያለው። እሱን መቋቋም ሲያቅተኝ እናቴ የበላት ጅብ ይብላኝ ብዬ ነው የወጣሁት እንጂ እንደ ሰው አዲስ አበባ ከመጣሁም በኋላ ነው ወደ ሰው ሀገር ተሄዱ እንደሚሰራ እና ተሰርቶም እንደሚገኝ ያወቁት አዲስ አበባ ከመጣሁ በኋላ ነው እንጂ ከክፍለ ሀገር ስነሳ እውነት ለመናገር ሂጄ ለመስራት አልነበረም። እሺ እንግዲህ አሁን አረብ ሀገር ስንት አመት ቆየሽ ማለት ነው? አሁን ያው በ2000 ነው የወጣሁት። 13 አመት ማለት ነው? 13 አመት። ያው 6 ወር ኢትዮጵያ ተቀምጫለሁ እኛ አዲስ አበባ እንጂ ይህንን በ2000 ከወጣሁኝ አልተመለስኩም ወደ ክፍለ ሀገር ማለት ነው። አሁን ቤት ውስጥ ከአንቺ ጋር ያለው ህፃን ልጅሽ ነው? አዎ ልጅ ነው። የት ነው የወለድሽው? እዚህ ሳውዲ ነው የወለድኩት። አሁን 5 አመቱን ጨርሶ 6ኛ አመቱን ይዛል። አሀ ስለዚህ አሁን አንቺን ቤተሰብ መስርተሻል ማለት ነው? ትዳር ላይ እንኳን ያው ተለያይተናል ማለት ያው ተለያይተናል በለው። ጥሩ ልጁ የአምስት ወር ልጅ እያለ ነው የተለያየ ነው። ያው ልጁ ጋር ግን ያው ልጅ ይቃለ። እሺ ሀያት እንግዲህ አሁን እያወራን ያለ ነው እያልሽኝ ያለሽው ነገር ምንድን ነው? በጣም የሚያሳዝን የልጅነት ታሪክ ነው ያለሽ። በዚህ አጋጣሚ ጥንካሬሽን ሳላደንቅ አላልፍም። ምክንያቱም ውይ በጣም ልብ ይነካል። ያን ሁሉ አሸንፈሽ ግን አንቺ ዛሬ ትልቅ ሰው ሆነሽ ራስሽን ችለሽ ለራስሽ የሚያስፈልጉሽን ነገሮች ከማሟላት አልፈሽ ልጅ ወልደሽ ልጅ እያሳደግሽ ነው። የ5 ዓመት ልጅ አለሽ አሁን ላይ። ስለዚህ አምላክ ይመስገን። ግን ሁልጊዜም ቢሆን እናትሽን
እናቴ የት ነች ባያት ባገኛት ሚል ስሜት ውስጥሽ እንዳለ ነው አይደል የነገርሽ? አዎ በቃ ሁልጊዜም ሚለኝ እንዲያለች ነው የሚሰማኝ። በዚህ አጋጣሚ ወንድሜም እንደነገርኩ ሶስት ነን ብዬ ነበር። ወንድሜም በ2000 ቀደም ብሎ እኔ ከመውጣቴ በፊት ወደ ሱዳን ወጥቶ ቀርቷን እሱም አልተመለሰም። እንግዲህ እናትና ወንድሜ ናቸው የጠፉት ማለት ነው። ስለዚህ እናትሽን እንደው አድራሻዋ ሙሉ ስሟ መጨረሻ ላይ የት እንደነበረች ትነግሪኛለሽ? እንደው እሷም ሰዎች እንኳን የሚያውቁ ሰዎች እንዲደውሉ። አዎ የመጨረሻ የምናውቀው ኮምቦልሻ እንደምትኖር ነው። ፎቶ ነበራት እዛኔ በብላክ ነበር በጥቁር ብላክ ነበር የተነሳችውና አለሽ ፎቶ ለማላሳጥም አለሽ ፎቶ ፎቶ የለኝም ፎቶ ነበረኝ እና ለማሳጠብ እንደነገ ቀጠሮ ይዤ እንደዛሬ አዲስ አበባ እንደነገርኩ እሷን በ2000 እንትን ተክለሃይማኖት አካባቢ እዚህ መግረሽን አካባቢ የሆነ ርዶን ጣቢያ ነበር አስታውሳለሁ። እዛ ሂጄ ነው እኔ አድራሻ ምናምን ነገር ሰጥቼ እናፈላልግልሻለን ከ11 እስከ 12 ሰዓት ጠብቂኝ በኤፍኤም 90 ምናምን ብለው ነገሩኝ። ግን ጠበቅኩ አልተገኘችም። እሺ ሙሉ ስሟን ንገሪኝ። ሙሉ ስሟ በክፍለ ሀገር የምትጠራው አሚና አሊ ማህሙድ ወይም ትብያሊ ይሏታል። ትብያሊ ማህሙድ ከወጣሽ ግን ስሟን እንደቀየረ ይነግራናል። ከወጣሽ የምትጠራበት ሙሉ መቤት ነው። አሊ እንግዲህ አሊ አሊ የሚለውን ትቀይር አትቀይር አላውቅም። ሙሉ መቤት ነው ስም ይብላል። እድሜዋ ስንት ይሆናል በአሁን ሰዓት? እድሜዋ ከዚህ የስምንት ዓመት ልጅኝ ስትመጣ ትልቅ የምትባል አይደለችም። መካከለኛ ያኔ መካከለኛ ወጣት ነበረች። እዛኔ ቢያንስ እንዲ 35-30 ምናምን ይሆናታል ብዬ ገምታለሁ እዛኔ ስትመጣ። ስለዚህ አሁን ስንት ይሆናታል በግምት? በግምት እንግዲህ ከዛ እስካሁን 20 ዓመት እኔ ወዲያ 50 እስከ 60 ባለው ትሆናለች ማለት ነው። ትሆናለች። ቀለሟ ቀይ ነች ጥቁር ነች ጠይም የምትባል ነች? እንዴት ያለች ነች? ጠይም ናት። እንትን በጣም ወፍራም ማትባል ያው ጊዜ ይቀያየራል ወፍርነት፣ ግን ፊቷ ደስ የምትል እኔ ሳስታውሳት ማለት ነው። ጠይም እርሶች ራስክት ያሉ እዚህ ላይ ደግሞ ወንድሟ ጋር ተጣልተው ብለው እዚህ ጋር የሆነ በድንጋይ ተመታች ምልክት አለ እና ምንጊዜም ሰው ሳገኝ እዚህ ላይ ያለውን ሳላይ አላልፍም። በቀኝ ነው በግራ ነው? ይገርማል በጣም። በቀኝ ነው በግራ ነው? በግራ ይመስለኛል። ስለዚህ እዚህ ጋር በድንጋይ የተመታችበት ጠባሳ ያላት። ቁመቷስ እንዴት ነው? ቁመቷ ረዝም ማትባል አጭር ማትባል መካከለኛ ናት። መካከለኛ ቁመት ያላት ጠይም የሆነች ከ50 እስከ 60 እድሜ የምትገመት ሙሉ መቤት ወይም ሙሉ ተብላ የምትጠራ ወይም አሚና ሙሉ መቤት ወይም በሀገር ቤት አሚና አሊ ወይም ትብዬ አሊ። ትውልድ የተወለደችበት ሀገር ሀብሮ ወረዳ ልዩ ሰፈሯ ቦፋ ወይም ቦፌ ይባላል። የት? ወሎ ነው ደሴ? ወሎ ሀብሮ ወረዳ ልዩ ስሙ ቦፌ ቢባል አካባቢ የተወለደች አንዲት ሴት እንግዲህ የእህታችን የሀያት እናት ነች። ስለዚህ ሀያት እናቴን አፋልጉኝ ብላለች። ወንድምሽም እንግዲህ በዚህ አጋጣሚ ይህን ታሪክ ሲሰማ የኔ እህት ነች ብሎ በሶሻል ሚዲያ የሚጠቀም ከሆነና ወይም ሰዎች ይህን ቪዲዮ ከጠቆሙትና ካየ እንዲደውልልሽ። አድራሻሽን እንዴት ነው የሚያገኙት? አድራሻ ያው ስልክ አስቀምጣለሁኝ። በዚህ አጋጣሚ የቤተሰቦቿ ስም እንደዚህ ልጅ እኛ ስማችን ማለት ሌላም እንደዚህ የነገረቻቸው ሰዎች እሷ በህይወት ከሌለች እሷን የሚያውቀው ሰዎች ካሉ እህት ወንድሞቿን መጥቀስ ካለብኝ ነጠ እስኪ ንገሪ። ቤተሰቦቿ ማን ማን ነው የሚባሉት? አባቷ አሊ ማህሙድ ፋት ይባላል። እናቷ አርጎሽ በሽ ትባላለች። ወንድሟ መሐመድ ያሊ ወይም እህቷ ደግሞ አረጋሽ ይላሉ። በህይወት ያሉት እነ ናቸው። ይህን ይመስላል። እርጎሽ መሽድ ያልሽ ገብቶ ብዬ እርጎሽ መሽድ እናቷ እርጎሽ መሽድ አረጋሽ አሊ እና መሐመድ አሊ ደግሞ ወንድምናት ናቸው። አዎ በጣም ጥሩ። ተመልካቾቻችን እንግዲህ በላገርሽ ያብቃሽ ከዚህ በፊት እህታችን ቤቲ ከአሜሪካ እናቷን ፍለጋ ወደ ዶንኪ ቲዩብ መታ ነበረ። አንድ ወር ባልሞላ ጊዜ ውስጥ ግን የእናቷን ፎቶ ተገኝቶ እንዲሁም ደግሞ ስለ እናቷ መረጃ ተገኝቶ እህት ወንድሞቿን ተገናኝታለች።
በዚህም እጅግ በጣም እናንተን ተመልካቾቻችንን ካንገታችን ዝቅ ብለን እናመሰግናችኋለን። አሁንም ለእህታችን ለሃያት እንግዲህ ተረባረቡና ቪዲዮውን ያያችሁና በሩቅ እንኳን የምታቁ ሰዎች ካላችሁ ያላችሁ መረጃ ይዛችሁ በዚህ ስልክ ቁጥር እየደወላችሁ ሃያትን እንድታናግሯት አደራ እንላለን። እስካሁን ድረስ ሃያት በጣም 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 ነው እናመሰግነው። እስካሁን ስለነበረን ቆይታና ክብርሻለን። ጥንካሬሽ በጣም አስተማሪና ሚደንቅ ነው። እስከመጨረሻው እግዚአብሔር አምላክ ይጠብቅሽ። አንቺንም በሰላም ለሀገርሽ ያብቃሽ። እኔም አመሰግናለሁኝ። በጣምም አመሰግናችሁ። እንደው ሚዲያ ላይ የሚታይ ሰው በጣም ሩቅ ነው የሚመስለን ለኛ እና አሁን ዛሬ በዚህ እናንተን አግኝቼ ስለ ሐሳቤን ስለተናገርኩኝ በጣምም አመሰግነው። ቀጥሉ፣ ምሰሩ ስራ በጣም የሚበረታታ ነው። እንዲሁ እንደኔም እንደዚህው ብዙ ብሶተኛ ብዙ እንትን ስላሉ እነሱ ታስፈልጉናላችሁ እናንተ ባጠቃላይ። እኛም በጣም ታስፈልጉናላችሁ ሀያትዬ፣ በጣም እንወዳችኋለን እና መሰግናለን። ለሀገርሽ ያብቃሽ በሚለው በዚህ ፕሮግራማችን ላይ መቅረብ የምትፈልጉ ሌሎችም እህቶቻችን በ0938 21 20 20 አሊያም ደግሞ እዚህ ስር በምታዩት ኢሜይል comedies27@gmail.com ላይ ጻፉልን። ሁላችሁንም ከልብ እናመሰግናለን። ሀያትዬ ሰላም ደሪ። እሺ፣ አመሰግናለሁ። ቻው። አገር በትምህርት ጥራት መሰረትነት ትገነባለች። ስኪልማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለውታል። ከኬጂ እስከ ኮሌጅ የመገንባት ራዕይ ያለው ስኪልማርት አክሲዮን በመሸጥ ላይ ይገኛል። የአንድ አክሲዮን ዋጋ 1000 ብር ሲሆን መግዛት የሚቻለው መደበኛ ዝቅተኛ አክሲዮን መጠን 10 ነው። የመስራችነት ጥቅም የሚያስገኘው አክሲዮን እስከ መስከረም 30 ድረስ 50000 ብር ሲሆን ከጥቅምት አንድ በኋላ በየ15 ቀኑ በ50000 ብር ያደገ ይሄዳል። አስታውሱ፣ መግዛት የሚቻለው ከፍተኛ አክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑን ያረጋግጡ። የአክሲዮን ሽያጩ የሚቆየው እስከ ዳር 30 2013 ድረስ ብቻ ነው። አትራሻ 4 ኪሎ ኤልሲ ህንፃ 3ኛ ፎቅ። ለበለጠ መረጃ በስልክ ቁጥሮች 0911771525 0911775760 ይደውሉ። ባህር ዳር ጨልፊት ህንፃ ላይ ያገኙናል። ስኪልማርት የትምህርት ልማት አክሲዮን ማህበር። ስማችን እንደ ስራችን ከፍ ያለ ነው። የዘመኑን የረቀቀ የማምረቻ ቴክኖሎጂዎችን በመጠቀም ባለ 350 ሚሊ ሊትር፣ ግማሽ ሊትር፣ 1 2 እና 20 ሊትር ምርቶችን በቶፕ 1 ቶፕ 2 ቶፕ 3 እና ተጨማሪ ፋብሪካዎችን በማምረት በስፋት መጥተናል። ቶፕ ውሃ የ2020 ሞዴል አውሮፓ ስሪት ማሽኖችን በማስተከል በሰዓት ከ126000 በላይ የውሃ ፕላስቲኮችን እናመርታለን። ወደ ሳውዲ አረቢያም ኤክስፖርት ጀምረናል። ለጥሬ ዕቃ ግብዓት የሚያስፈልጉትን ፕሪፎም እና ካፕ ማሽን፣ ሌቭሊንግ ማሽን፣ ሽሪንክ ራፕ ማሽን፣ ፕላስቲክ ቦትል ክራሽንግ ማሽን፣ ጥቅም ላይ ያሉ ፕላስቲክ ጠርሙሶችን አድቅቆና ሰባብሮ ለሌላ ጥቅም ላይ በመዋልና ኤክስፖርት በማድረግ ላይ እንገኛለን። በመላው አገሪቱ ምርታችንን ተደራሽ ለማድረግ ዝግጅቶቻችንን በሙሉ ጨርሰን ወደ ምርት የገባን በመሆኑ ቀደም ብላችሁ ተመዝግባችሁ ስትጠብቁን የነበራችሁ እንዲሁም አብራችሁን ለመስራት የምትፈልጉ አዲስ ደንበኞችን ስንጋብዝ በደስታ ነው። ስልክ በ0983 83 1919 0901 1717 1717 ቦሌ ከኤድናሞል ወረድ ብለው ሃርመኒ ፊት ለፊት ኤልጂ ህንፃ 5ኛ ፎቅ ላይ ብቅ ይበሉ። ቶፕን ማስመሰል እንጂ መሆን አይቻልም። ኢድ ሙባረክ። ቶፕ ውሃ።